አንድ ሁለት ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቻናላችን ቤተሰቦች እንዴት ናችሁ? እንግዲህ ዛሬ አድ ማሚዛና ሂዴ አንድሁም ሳዳና ወንባላለን። በኮሜንት ስላበረታታችሁን ትላንት ለፈቀው ቪዲዮ ላይ በጣም እናመሰግናለን። እንግዲህ አንድ ጨዋታ ይዘንላችሁ መጣናል። እሱም እንድነው እንደዛ ተቋስዋን አንጥረን እዝህና አስገባለን። አንድ ሰው አስገብቶ ሶስቱ ታላስገባነ እዛ ፊታችን ይደፋል ማለት ነው። ድቀቱ ላይ ፊታችን እንደዚህ ይደፋል ማለት ነው። አብራችሁን ቆዩ ዘና እንደሚያደርጋችሁ ተስፋ አለን። እንግዲህ ትላንት ከለቀቁት ቪዲዮ ጋር ተመሳሳይ ነው። ያኒ እላው ሀና እንትኑ ኳሱና ውሃው አብዮን እንደሄድ ይሄ ደሞ እኛም ተጀምረናል። ከዛ ደሞ ይሄ የተለየ ቅጣት ነው ዱቄት ነውና አንድ ሰው እዚህ ካስገባ ሶስቱንም እኔ ነኝ ዙሩም ምጣ አንተንም ታስቀጥም ከታው ይብላኝልና ወዴ ሜካፕሽ አስፈልግም ማለት ነው። ሜካፕና አስፈልግም ሜካፕ አለ እዚህ ጋር በቃ ሻም ወደ ጨዋታውን ገባለን። ማን ይጀምር? ጀምር አንተ። ታውለ ፈራ እንዴ? አለፈኝ። ወዲ እሺ ማን ታይኝ? አስባችሁ ታግን እዚህ እንደዚህ አረ ወይ መሐመድ ግን አሁን እዚህ ቢገባ ማን ነው የሚቀጣው? ሁለት ሶስታችን ሶስታችን እና አሁን እኔ ነኝ። ኳስ ይዤ ደስ ኳስ ይዤ ደስ ነው ማለት ነው። እኔ ነኝ አስባችሁ ታለኝ እኔ ዱቄት የኔ ደግሞ እንት የኔ ላ አሁን ያዝልኝ ኳስ ሐላሳት ይል ባንድኛው ተጠቀማለሁ። ማን ይሆን የሚቀጣው? ማን ይሆን የሚቀጣው? ግን በእርግጠኝነት እኔ ነኝ የምቀጣቸው። ታብክ መሐመድ አግዙኝ አንዴ ጮንቆኛል። ለማን ማን ይሆን የሚቀባው? ቢ ሁላችንም ነው አንተ እኔ እኮ ጎበዝ ነበርኩ በነገራችን ላይ። እና ታዲያ አሁን ምን ያዘህ? አሁን ዛሬ ብትቀቡ ይሄን ነው። ዛሬ ብትቀቡ ሜካፕ ሄደ ያለሽ ግድ ቆይ ቸግሮኛል እኮ እንደዚህ ካፕ አይ ሂጂ ያለ ተጀመረ እንደፈከረው እኔ ነግሬያቸዋለሁ እኮ እኔ ታጭንጨርሰው ማለት ነው። ታባለ ተላብኝ ማለት አይዞሽ ትንሽ ነው ከታቀታለው ነው ያላ ጀምር ተስፋ ለከፉ ነው የምጀምረው። ካውል ካውል እንዴ ካንቺ አይደለም ካንቺ ነው የምጀምረው። መጀመሪያ ከሴት ነው ያለው ላላ መጀመሪያማ ካውል ነው ያዛ ያለው ወንድ ነህ ያለው ያለ ከሁለታችን ማለት ነው። አንድ ሁለት አጀንኒ ቀጥል የትም አላደረ ወይኔ ነው አጀንኒ አጀንኒ ቀጥል ቀጥል ያየው እኔ ነቀስ እራስን ነከራለሁ ቀጥል ራሴን ማጣጣለሁ ሰው ሱኮን ደቀና እንዳይልብኝ ቀና እሷና ነቀስ ወጣል አንተ ሚስተር በጣም የምታምሩ ሜካፕ እሷና ታውን ወይኔ ውድ ሰላም በእናት ድው እንዳታረገኝ ማለት ነቀስ መጣ ነቀስ መጣ ያለ ማን ነው አንተ? አወል እሺ ነኝ አታውሪኝ በደረሰኝ ነው ሲያምር የመጨረሻ ነው። ምክንያቱም እኔ እንደ አይ አማ ነው ጀምረው ቆማ ሊሆን አገማ
No.
ማሚ ቁጫርጎ ቁጫርጎ ሰላማችሁ ብዝት ይበልን በያላችሁበት ሰላም ሁኑልን ዙዙ ፋሚሊን ገብታችሁ ሰብስክራይብ አድርጉ ሰላም ሰላም ሁኑ ቻው